ወደ ስኮሎጂ ለመግባት እንዴት መመዝገብ ይቻላል? አንድ ወደ ሶርስ መድለያው http://ps1.seattleschools1.org ይግቡ። ሁለት በግራ በኩል የሚገኝ ስኮሎጂ አክሰስ ኮድስ የሚለውን ክፍል ጠቅ ያድርጉ። ሶስት የስኮሎጂ አክሰስ ኮድን ይቅዱና ያስገቡ ወይም ይጻፉ። ከአንድ በላይ ተማሪ ካሉት በኋላ ላይ የፕላስ አቻይልድ በመጠቀም ቀሪውን አክሰስ ያስገባሉ። አራት ሳይን አፕ ፎር ስኮሎጂ LMS የሚለውን ቁልፍ ጠቅ ያድርጉ። አምስት አክሰስ ኮድ ያስገቡና ኮንቲኒው የሚለውን ጠቅ ያድርጉ። ስድስት በቁጥሩ ላይ ስሙ የሚሰራ ኢሜል አድራሻው ይሙሉና የይለፍ ቃሉ ይፍጠሩ። ሰባት ሬጅስተር የሚለውን ጠቅ ያድርጉ። አንድ ተማሪ ብቻ ካልወት መዝገባውን አጠናቀዋል። ስምንት ተጨማሪ ተማሪዎችን ወደ መለያው ለማከል ከላይ በቀኝ በኩል ያለውን ወደ ታች የሚያዩን ቀስት ጠቅ ያድርጉና የፕላስ አቻይልድ አገናኝ ጠቅ ያድርጉ። ዘጠኝ ከሶርስ የተገኘውን አክሰስ ኮድ ያስገቡና ዩዝ ኮድ የሚለውን ቅልፍ ጠቅ ያድርጉ። አስረኛ በኤስፒኤስ የተመዘገቡ ብዙ ልጆች ካሉት እነዚህን እርምጃዎች ይድገሙ። ስለ ስኮሎጂ ተጨማሪ መረጃ ለማግኘት እባክዎን www.seattleschools1.org/ስኮሎጂን ይጎብኙ። ጥያቄዎች ካሉት ወይም እገዛ ከፈለጉ እባክዎን ወደ source support@seattleschools1.org ኢሜይል ይላኩ።